ጤና ይስጥልን ውድ የተከበራችሁ የአዊቴክ ዩቲዩብ ተከታታዮች በሙሉ እንዴት ሰነበታችሁ? ዛሬ ይዤላችሁ የመጣው ዊንዶው ወይም ኦፕሬቲንግ ሲስተሙን እንዴት አድርገን በኤክስተርናል ዩኤስቢ ፍላሽ ቡቴብል ማድረግ እንችላለን የሚለውን ነው ይዤላችሁ የመጣው ማለት ነው። ስለዚህ ሁላችሁም በደንብ ተከታተሉኝ። ጀነራሊ ይሄን ለመስራት ወይም ዊንዶው ቡቴብል ለማድረግ በፍላሽ ሁለት ነገሮች ያስፈልጉናል። የመጀመሪያው ምንድነው? የመጀመሪያው ኦፕሬቲንግ ሲስተሙ ነው። ኦፕሬቲንግ ሲስተሙ ዊንዶው 7ም ሆነ ዊንዶው 8ም ሆነ ዊንዶው 10 ኦፕሬቲንግ ሲስተም ያስፈልጋል። ለምሳሌ አሁን እኔ ጋር ሁለት ኦፕሬቲንግ ሲስተም አለ፣ ዊንዶው 7 እና ዊንዶው 10 አለ። አሁን እነዚህን እንዴት አድርገን ቡቴብል ማድረግ እንችላለን በፍላሽ የሚለውን ነው ማሳያችሁ ማለት ነው። ሁለተኛ የሚያስፈልገው ነገር ደግሞ ምንድነው? ኤክስተርናል ዩኤስቢ ድራይቭ ነው ወይም ፍላሽ ነው ማለት ነው። አሁን እኔ ጋር ዩኤስቢ ድራይቭ ኢሜል አለ። ኦልሬዲ 8 ጂቢ ነው። ጀነራሊ 4 ጂቢ እና ከዛ በላይ የሚሆን ሲዲ እንትን ዩኤስቢ ነው የሚያስፈልግ ማለት ነው፣ የዩኤስቢ ድራይቭን ማለት ነው። ስለዚህ ይሄን ለማድረግ ሁላችንም ወዴት እንገባለን? መጀመሪያ በሲኤምዲ ነው ይሄን የምናደርገው፣ በሲኤምዲ ነው። እዚህ ጋር ስታርት ከገባችሁ በኋላ ሲኤምዲ ብላችሁ ጽፋችሁ ራይት ክሊክ ዜን ራናስ አድሚኒስትሬተር እንላለን። ዜን አፍተር ኦኬ እንላለን። እሺ አሁን ይሄን አምጥቶልናል። አሁን እዚህ ጋር ጀነራሊ ወደ ሲኤምዲ ወይም ወደ ኮማንድ ፕሮምፕት ገብተናል። ስለዚህ አሁን እዚህ ጋር መጀመሪያ ዲስክ ፓርት ብዬ ጽፋለሁ። ዲስክ ፓርት ዜን አፍተር ኢንተር እላለሁ። ዲስክ ፓርት ብዬ ኢንተር ካልኩ በኋላ ኦልሬዲ ዳይሬክተሪውን ወደ ዲስክ ፓርት ቀየረልኝ። እዚህ ጋር ሊስት ዲስክ እሺ አሁን ዲስኮችን በአጠቃላይ ያሉትን ዲስኮች ሊስት አድርጎልናል። ኢንተርናል ስቶሬጅ ወይም የኮምፒውተራችን ሃርድ ዲስክ አፕሮክሲሜትሊ ወደ 596 ጂቢ ነው። 596 ጂቢ ነው። ይሄ ኢንተርናል ስቶሬጁ ነው። ኤክስተርናል ደግሞ እቺ ዩኤስቢው ደግሞ 800 ሜጋባይት ወይም 8 ጂቢ አለችልን። ስለዚህ እኛ ቡቴብል የምናደርገው ከምንድነው ማለት ነው? ከዲስክ ዋን ላይ ነው ማለት ነው። ስለዚህ ሴሌክት ዲስክ ስፔስ ዋን ዜን ኢንተር ላለሁ። አሁን እዚህ ጋር ዲስክ ዋን ኢዝ ናው ዘ ሴሌክትድ ዲስክ ይላል። ዲስክ ዋን ኢዝ ናው ዘ ሴሌክትድ ዲስክ ዜን አፍተር ምን ላለሁ? ክሊን እላለሁ። ኦኬ ክሊን ቢ ኢንተር ስል ምን ላለሁ? ምን ብሎኛል? ዲስክ ፓርት ሰክሲድድ ኢን ክሊኒንግ ዘ ዲስክ ይላል። ኦልሬዲ ምን አድርጎታል ማለት ነው? ክሊን አድርጎታል ማለት ነው። ዜን አፍተር ይሄን ካደረግን በኋላ ለቡቴብል ምን ክሬት እናደርግላታለን? ፕራይመሪ ፓርቲሽን ክሬት እናደርግላታለን። ስለዚህ ክሬት ፕራይማሪ ፓርቲሽን ፕራይመሪ ኢንተር ላለሁ። ስለዚህ ዲስክ ፓርት ሰክሲድድ ኢን ክሬቲንግ ዘ ስፔሲፋይድ ፓርቲሽን ያለ ዛት ሚንስ አሁን ምን አድርጎናል ማለት ነው? ፕራይማሪ ፓርቲሽኑን ምን አድርጎናል ማለት ነው? ክሬት አድርጎልናል ማለት ነው። ዜን አፍተር ሴሌክት ፓርቲሽን ዋን ወይም ፕራይመሪውን ማለት ነው። ፓርቲሽን ፕራይመሪውን ሴሌክት እናደርጋለን። ዜን ኢንተር ላለሁ። ናው ፓርቲሽን ዋን ኢዝ the selected partition። አሁን ፓርቲሽን ዋንን ምን አድርገናል ማለት ነው? ሴሌክት አድርገናል ማለት ነው። ዜን አፍተር ምን ማድረግ ነው የሚጠበቅብን? ፎርማት ማድረግ ነው የሚጠበቅብን። ምኑን? ፍላሽ ላይ ያለው ነገር ሁሉ ነገር እንዲጠፋና ዊንዶውን ቡቴብል ለማድረግ ምን ማድረግ አለብን? ፎርማት ማድረግ አለብን ማለት ነው። ስለዚህ ፎርማት ስፔስ ኤፍኤስ which equals to fat 32 quick ዜን ኢንተር ላለሁ። አሁን ምን እያደረገ ነው?
ፎርማት ያደርጋል 0% ኮምፕሊትድ እንደሚል አንቲል 100% እስከሚሆን ድረስ እንጠብቃለን። ኦኬ አሁን 100% ኮምፕሊትድ ዲስክ ፓርት ሰክሰስፉሊ ፎርማትድ ደ ቮሊዩም ይላል። ጀነራሊ ክሬት ያደረግነው ዲስክ ፓርት ወይም ፓርቲሽን ምን ሆኗል ማለት ነው? ሰክሰስፉሊ ፎርማት ሆኗል ማለት ነው። ሰክሰስፉሊ ፎርማት ሆኗል ማለት ነው። ሶ አሁን ምንድነው የምናደርገው? አክቲቭ እናደርጋለን። ይህን ፓርቲሽን ፎርማት የተደረገውን ፓርቲሽን አክቲቭ እናደርጋለን። አክቲቭ ብዬ ኢንተር ላለሁ አክቲቭ ብዬ ኢንተር ላለሁ አት ዲስ ታይም ዲስክ ፓርት ማርክድ ዘ ከረንት ፓርቲሽን አስዋት አክቲቭ ፓርቲሽን አስ አክቲቭ ፓርቲሽን። እንደዚህ ካደረግነ በኋላ ምንድነው የሚጠበቅብን? ዊንዶውን ዳይሬክት ወዴት መጫን ነው? ወደ ዩኤስቢ ድራይቭ ኮፒ ማድረግ ነው የሚቀረን ማለት ነው። ወደ ዩኤስቢ ድራይቭ ኮፒ ማድረግ ነው የሚቀረን። ስለዚህ ለዛሬ በሲኤምዲ ሳይሆን ኮፒ ማድረግ ማሳያችሁ ኖርማል በግራፊካል አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር ምን ቢያወጣለሁ? ኤግዛይት ቢያወጣለሁ ኢንተር። አሁንም ደግሜ ኤግዛይት ቢያወጣለሁ ኢንተር አለ። አሁን ኦልሬዲ ኤግዛይት አድርጌ ወጥቻለሁ። ዜን አፍተር ኮምፒውተር ውስጥ ገባለሁ። ፋይል ኤክስፕሎረር ዜን አፍተር ሎካል ዲስክ ዲ ዊንዶውን ነው ራይት ክሊክ ኮፒ ብዬ ከዛ በኋላ የዩኤስቢ ላይ ምን አደርጋለሁ ማለት ፔስት አደርጋለሁ ማለት ነው። ስለዚህ ይሄ ፔስት አድርጎ እስከሚጨርስ ድረስ እንጠብቃለን ማለት ነው። ይሄ ፔስት አድርጎ እስከሚጨርስ ድረስ እንጠብቃለን፣ ወይት እናደርጋለን ማለት ነው። ስለዚህ እስከዛ ወይት እናደርግ። ኦኬ እናንተ በአጠቃላይ ይሄ እስከሚጨርስ ድረስ ትጠብቃላችሁ ማለት ነው። ይሄ እስከሚጨርስ ድረስ ትጠብቃላችሁ። ኦልሬዲ ወደ 43% ደርሷል። ኮፒ እያደረገ ነው። እስከሚጨርስ ድረስ እናንተ መጠበቅ አለባችሁ። ይሄ እስከሚጨርስ ድረስ መጠበቅ አለባችሁ። እሺ አፕሮክሲሜትሊ አሁን እየጨረሰ ነው። እስከሚጨርስ ድረስ መጠበቅ አለባችሁ እናንተ። አሁን ወደ 98 ነጥብ ምናምን 99 ደርሷል። ስለዚህ እስከሚጨርስ ድረስ መጠበቅ አለባችሁ። ኦኬ አሁን ሰክሰስፉሊ ኮምፕሊት አድርጓል። በቃ ስለዚህ ከዚህ በኋላ ይሄ ፍለሽ ምንድነው ማለት ነው? ቡቴብል ሆኗል ማለት ነው። ይሄ ፍለሽ ቡቴብል ሆኗል። እንደፈለግነ ዊንዶ መጫን እንችላለን ማለት ነው። እንደፈለግነ ዊንዶ መጫን እንችላለን ማለት ነው። ስለዚህ ቴንኪው ስለተከታተላችሁ በጣም አመሰግናለሁ። ሰብስክራይብ፣ ሼር እና ላይክ ማድረግን አትርሱ። ሚስተካከል ነገር ካለም አንዳንድ አስተያየቶችን አስቀምጡልኝ። ቴንኪው አመሰግናለሁ።